እንዴት ናችሁ? ዛሬም ቀላል የሆነ የምግብ አሰራር ይዤላችሁ የመጣሁት ለምሳ ያዘጋጀሁትን ዶሮ በአትክልት እንዲሁም በቢንስ እንዴት እንደሰራሁኝ በቀላሉ ትጠቀሙበታላችሁ ብዬ ስላሰብኩኝ ላካፍላችሁ ነው። በጣም ቀላል ነው አሰራሩ፣ ጊዜ ይቆጥብልናል። እንደዚህ ጊዜ በሌለ ጊዜ በተለይ እናቶች ከሆንን ያው ጊዜ በጣም ያንሰናልና ይሄ በጣም ቀላል አሰራር ነው። ጣፋጭ ነው፣ ጤናማ ነው። መጀመሪያ የማደርገው ነገር ቃሪያውን፣ ሽንኩርቱን እንደዚህ ከታትፍና ለመፍጨት እንዲመች ከጨምራቸዋለሁ። ነጭ ሽንኩርቱንም ጨምሬ አብሬ ቀይ ሽንኩርት፣ ቃሪያ፣ ቲማቲም እና ነጭ ሽንኩርት ነው አብሬ የፈጨሁት። እኔ አንድ ሙሉ ቆርቆሮ ቲማቲም ነው የተጠቀምኩትኝ። ከዛ እሳት ላይ እንደዚህ እጥደውና ዘይት አድርጌ አቁላለዋለሁ። ከዛ የታጠበ ዶሮ ብረስት ነው የተጠቀምኩትኝ እኔ ለዛሬ። እንደዚህ ሽንኩርት ጥብስ ያለው ሽንኩርት ላይ ጨምረዋለሁኝ። ትንሽ በሰል ማለት ሲጀምር ይሄ የማጂ መረቅን ጨምርበታለሁ። ደስ የሚል ጣዕም ስላለው ነው የምጠቀመው። የማጂ መረቅን ደስ ይለኛል፣ ወደዋለሁ፣ እንትኑ ጣዕሙን ማለት ነው። ከዛ እንዲዳረስልኝ ለሶሱ ጋር እንዲዳረስልኝ እንደዚህ ገለብጣችኋለሁ ዶሮዎቹን። ከዛ ከላይ የታኮ ሲዝኒንግ ነው የምጨምረው። ይሄም ጣዕሙ በጣም ይጣፍጣል። አሁን ለምንሰራው ምግብ ይሄኛው ምግብ አሰራር እንደ ሜክሲካኖቹ እንደሚሰሩት እንደ ቺፖሌ አይነት አሰራር ነው። ከዛ ቀጥሎ የእንትን የጦሲኝ ቅመም ነው የጨመርኩት። የነጭ ሽንኩርት ቅመም ጨምራለሁኝ። እንደ ቺፖሌ ሆኖ አሰራሩ ያው ቀላል ባለ መልኩ ነው። እንደሱ ራሱን የቺፖሌን ባይሆንም በጣም አሪፍ ነው፣ ይጣፍጣል፣ ጤናማ ነው ደግሞ በጣም። እንደዚህ በቀላሉ ሰርተን መጠቀም እንችላለን። ከአንድ ከ10 ደቂቃ በኋላ እንደዚህ ተጠብሶ አውጠዋለሁኝ ዶሮውን። ቅድም ያዘጋጀሁትን የፈጨሁትን ሽንኩርትና ቃሪያዎቹን ሙሉን አልተጠቀምኩትም፣ ግማሽ በግማሽ ከፍየው የሚቀጥለውን እንደዚህ ጠብሰዋለሁኝ። ዶሮዬን እዚህ ጋር የጠበስኩት አለ። አደንጓሬዎቹን የምጠቀማቸውን አደንጓሬዎች አዘጋጅቻለሁ። ከዛ ግማሽ ያካፈልኩትን ሽንኩርት እዚህ ጋር እያቁላላሁት ነው። ዘይት ጨምሬበታለሁ። እሱንም አደንጓሬውን በውሃ አለቅልቄዋለሁ። የቆርቆሮውን ቢንስ ነው የተጠቀምኩት እኔ። ቀጥዬ በርበሬ ነው የምጨምርበት። ትንሽ ነው የምንጨምረው፣ ለጣዕሙ ያህል ነው። ደስ የሚል ፍሌቨር ይሰጠዋል። ያው የማይቀሩ የጦስኝ ቅጠል ደረቁን ጨምሬበታለሁ። ጨው ጨምራለሁኝ። የምንወደውን ቅመማ ቅመም መጨመር እንችላለን። እዚህ ጋር ቲማቲም፣ ሁለት ቲማቲም ያህል እዚህ ጋር ከትፍ ያለሁኝ ቲማቲም እንደምንቆርጠው ቁርጥ ማለት ነው። ሽንኩርት ምናምን ጨማምሬ ከዛ አደንጓሬውን ጨምሬ አብሬ አበስለዋለሁ። እዚህ ጋር የማደርገው ደግሞ ዘይት፣ ትንሽ ዘይት ጠብ አድርግና የቀረፋ ፓውደሩን ዱቄቱን ጨምሬ መጥበሻ ላይ ትንሽ ጠበስ አድርገዋለሁኝ። ትላንትና ቀቅዬ ያደርኩት እንትን አለኝ፣ ሩዝ አለኝ። ትንሽ ሞቅ ለማድረግ ያህል መጥበሻ ላይ እንደዚህ ሲናመኑ ደስ የሚል የቀረፋው ደስ የሚል ጣዕም ስለሚሰጠው ነው የምጠቀመው። ከዛ ራይሱን እንደዚህ ቀቅዬ ያደርኩትን ራይስ ሞቅ አድርገዋለሁ መጥበሻ ላይ አድርጌ። ይኸው ምሳችን በጣም በአጭር ሰዓት ውስጥ ደርሷል። ጤናማ ነው እንዳልኳችሁ፣ በጣም ነው በር የሚጣፍጠው። ደግሞ በጣም በአጭር ሰዓት መሰራቱ ነው እኔ ደስ የሚለኝ፣ ምክንያቱም እንዴት አሰልቺ እንደሆነ ታውቁታላችሁ። ቤት ውስጥ ከልጅ ጋር ምግብ ማብሰል እና እንደዚህ በጣም በአጭር ሰዓት ውስጥ ጤናማ ነገር ሰርቶ መመገብ ከቴካዌይ ገዝተን ከምንጠቀመው ይሻላል። አንደኛ ወጪም እንቀንሳለን፣ ጤናችንን እንጠብቃለን።
እንደምትወዱት ተስፋ አደርጋለሁ። የእናንተንም ልምድ ብታካፍሉኝ ደስ ይለኛል። ስለጊዜያችሁ በጣም በጣም አድርጌ ነው የማመሰግነው። አዲስ ከሆናችሁ ሰብስክራይብ ማድረግ አትርሱ። ከወደዳችሁት ላይክ አድርጉ። ይጠቅማችኋል ለምትሉ ሰዎች ደግሞ ሼር ማድረግ አትርሱ። ባላችሁበት ሁላችሁም መልካም እመኝላችኋለሁ። ሰላም ሁኑ።